አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወንድም እህቶች፣ ኢንሻአላህ ያው እንግዲህ ሰርጀሪ ወደ ኦፕራሲዮን ክፍል ሄዶ ያለውን ነገር ዶክተሮች ተመልክተው ያለውን ነገር ኢንሻአላህ እነግራችኋለሁ። ብዙዎቻችሁ ጠይቃችሁኛል፣ መልስ እንዲሆናችሁም በዚህ ቪዲዮ ጠቅለል አድርጌ ለመናገር እሞክራለሁ። ይሄ ቀረጻ ከሰርጀሪ በኋላ ከኦፕራሲዮን በኋላ ተመልሶ በመጣበት ሰዓት የተቀረጸ ነው። አሁን ያለው ሁኔታ ከስድስት ወር በኋላ ካልሆነ ኦፕራሲዮን አድርገን አርቲፊሻል ነው የሚያስገቡት በሆድ ውስጥ። እንግዲህ ያው ያን አርቲፊሻል ማስገባት አንችልም ነው ያሉት። ምክንያቱ ምንድን ነው? አሁን ላይ ቱቦ በጣም ጠባብ ነው ያለበት ሁኔታ፣ ትንሽ እኛም ለመስራት የምንችልበት ሁኔታ አይደለም። ስለዚህ ከስድስት ወር በኋላ ነው ሊሰራ የሚችለው ይሄ አመልያ ሊሰራ የሚችለው ብለዋል። ሌላ አማራጭ ምንም የሰጡን አማራጭም ስላልነበረ ያው መቀበል ግዴታም ስለነበረብን ያው ከስድስት ወር በኋላ እንዲሰራ እኛም ተቀብለናል ሀሳባቸውን። እንግዲህ ሁላችሁም ዱዓ እንድታደርጉልን ነው እንግዲህ የምንጠይቀው። ያው አሁን ላይ ይሰራል የሚል ሀሳብ ነበር እኛ ያለን። ነገር ግን ዶክተሮች ያው ኢትዮጵያ ቀጥታ እንደመጣ ስለሆነ ወደ ሰርጀሪ ቦታ ያስገቡት የቱቦ መጥበብ፣ እንዲሁም ደግሞ እነሱ በዚህ ሁኔታ ላይ መስራት እንደማይችሉ ያወቁት አሁን ላይ ነው። እና በእርግጥ የተወሰኑ ነገሮችን አሁን ላይ ሰርተዋል። ሁለት ቀዶ ጥገና ነው ያደረጉት። ሊያደርጉ መጀመሪያ አስበው የነበረው የመጀመሪያውን ቀዶ ጥገና ዛሬ አሁን ላይ ባለው ቀዶ ጥገና አድርገዋል። ነገር ግን ይሄ ዋናው እና በጣም አስፈላጊው እኛ የመጣንለት ጉዳይ ግን እሱ ያው አሁን ላይ መሆን አይችልም በማለት ነግረውናል። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።